አትሌቶቻችን ከዛሬ ጀምሮ ውድድራቸውን ያካሄዳሉ። የቶኪዮ ኦሎምፒክ አትሌቲክስ ውድድር ዛሬ ምሽት አንድ ብሎ ሲጀምር ኢትዮጵያውያን አትሌቶች የማጣሪያ ውድድራቸውን ያደርጋሉ። በዚህ መሰረት በመጀመሪያ ውድድር ዛሬ ለሊት 9 ሰዓት ጀምሮ በ3000 ሜትር መሰናክል ወንዶች ቀዳሚውን ውድድር የሚያደርጉ ሲሆን በዚሁም መሰረት ኢትዮጵያን ይወክላሉ ተብሎ የሚጠበቁት ለሚቻ ግርማ፣ ጌትነት ዋለና ታደሰ ታከለ ይሆናሉ። በዚሁ ሰዓት 9 ሰዓት ከ55 ጀምሮ በሴቶች 800 ሜትር የማጣሪያ ውድድር የሚደረግ ሲሆን በዚህም ኢትዮጵያን ይወክላሉ ተብሎ የሚጠበቁት ወርቀውሃ ጌታቸው፣ ሀብታም አለሙ፣ ነፃነት ታደሰ ይሆናሉ። መልካም እድል ለአትሌቶቻችን።